ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ አላላጥና አከታተፍን ነው። አላላጥና አከታተፍን ለማስተማር ይጠቅሙኛል ያልኩትን ነገሮች አቅርቤያለሁ፣ እናያለን። ይሄ ቲማቲም፣ እነዚህ ሁለቱ የተቀቀለ ቲማቲም ነው። ይሄ ጥሬ ቲማቲም ነው። ይሄ ካሮት ነው። ቃሪያ፣ የተቀቀለ ድንች፣ ያልተቀቀለ ድንቾች ናቸው። ይሄ ሎሚ ነው፣ ደርቋል። እነዚህ ሽንኩርት ናቸው። ይሄኛው ዱባ ነው፣ የዱባ ዘር ነው። እዚህ ጋር ያለው ቦለቄ ነው፣ ነጭ ቦለቄ። ይሄ የተራሰ ነጭ ሽንኩርት፣ እዚህ ጋር ደረቅ ነጭ ሽንኩርት አለኝ። በእነዚህ ነው ላስተምር የተዘጋጀሁት ማለት ነው። ላስተምርበት ያነሳሳኝ ምክንያት ምንድን ነው? የሙያ ትንሽ የለውም። አለማወቅ ጨለማ ነው፣ ማወቅ ብርሃን ነው። አለማወቅ ሲኖር ትንሿ ነገርና በጣም የምንችላት የምንሰራት ብንዳብሳት እንኳን የምንጨርሰውን ስራ እንደ ከባድ እንቆጥረዋለን፣ ካላወቅ ነው ማለት ነው። ስለዚህ በአብዛኛው ወንድሞቻችን፣ ልጆቻችን፣ ጓደኞቻችን ላይችሉ ይችላሉ። መክተፍ፣ መላጥ፣ ማስተካከል ሊቸግር ይችላል። ሁላችንም ቢሆን ከህፃንነታችን ሙያ መማር ከምንችልበት እድሜያችን አንስቶ ቀስ በቀስ እየተማር እያዳበርን ነው የመጣነው። ከማን? ከቤተሰብ፣ ከጎረቤት፣ ከህብረተሰብ፣ ከትምህርት ቤት ወዘተ ከመሳሰሉት ሙያን እያዳበርን መጥተናል። ስለዚህ ምንድነው ማድረግ ያለብን? ሙያን ሳንንቅ እንደ ከባድ ሳናይ ይሄ መጥፎ ነው ሰው ዘንድ ያስገምተናል እንዲህ ነው ሳንል ማንኛውንም ሙያ ለመማር ፍላጎት ሊኖረን ይገባል። ሙያ ይጠቅማል። የማይጠቅምም ካለ ከሰራ አለመጥቀሙን እናቅና እንተዋዋለን። አልፎም ደግሞ የምንችለውን ትንሽ ሙያ ለሌላው ትንሽ ለማይችለው እናስተምርና እየተጨመረ ሙያ እያደገ ሲሄድ እውቀት እየበዛ ይሄዳል። ስለዚህ ነው የሙያ ትንሽ ስለሌለው ይሄ ሊያስቸግራቸው ይችላል ለማይችሉት ብዬ ይሄን ፕሮግራም ያስኩት ማለት ነው። እና ወደ ስራው እንሄዳለን። እንግዲህ መላጥና መክተፍ ነው ብያለሁ። መጀመሪያ የሚላጡትን እልጥና አሳያለሁ ማለት ነው። እዚህ ጋር ከእህል እንጀምራለን። ከእህል ቆዳቸውን አስወግደን የምንጠቀምባቸው ምግቦች አሉ። አንድም ይሁኑ ሁለትም ይሁኑ ብዙም ይሁኑ ስንሰራ ልናቃቸው ወይም ደግሞ ከዚህ በፊት የምናውቃቸው ሊኖር ይችላል። እና ይሄ አሁን ያቀረብኩት ለትምህርት ይሆናል ብዬ ነጭ ቦለቄ ነው። ይሄ ነጭ ቦለቄ በምቀቅልበት ሰዓት ወይም ደግሞ በውሃ አርሼ ሳቆየው መራስ በሚችልበት ሰዓት ከቆየ ቆዳውን በቀላሉ ልጠን ማስወገድ እንችላለን። ለምሳሌ አሳያቸዋለሁ። ይኸውላችሁ በአንድ ጊዜ ስነካው ውልቅልቅ ነው የሚለው ቆዳው። ይኸው እና ይኸው አሁን ይሄ ቆዳው ለምግብነት እኔ ያስቸግረኛል፣ እየላጥኩ ነው ሁል ጊዜ የምጠቀመው ማለት ነው። እና ይኸውላችሁ ቆዳው እንዲህ ነው። ከዛ በኋላ ቆዳው የለቀቀውን ለፈለግነው አይነት ምግብ ማዋል እንችላለን። ይሄ ነው ማለት ነው። ሌላው ደግሞ ሁለተኛ ምሳሌ አኩሪ አተር የዚህ አይነት ባህሪ ያለው በውሃ አርሰን አስቀምጠን ቆዳውን ማስለቀቅ በምንፈልግበት ሰዓት ቆዳውን ወይም
ገለባውን ወይም ልጣጩን አንድ አይነት ነው፣ ያው ያጠራር ጉዳይ ነው። እሱን እንደዚሁ ማስለቀቅና ክኩን ወይም ውስጥ ያለውን መጠቀም እንችላለን እንደፈለግን አድርገን ማለት ነው። እና እንደዚህ ነው። ባቄላም እንደዛ ይሆናል። እነዚህን የመሳሰሉ እህሎች አሉ። በዛ መልኩ መጠቀም እንችላለን ማለት ነው። ይሄኛው በመቀጠል ያቀረብኩት ይሄና ይሄ አንድ አይነት ነው። ይሄኛው ነክሬው ነው። ይሄ ደረቁ ነጭ ሽንኩርት ነው። ይሄን የነከርኩበት ምክንያት በቀላሉ ገለባው እንዲለቅልኝ፣ ጊዜ እንዳይወስድብኝ፣ እንዳያስቸግረኝ ብዬ ነው የነከርኩትና ነጭ ሽንኩርት ብዙ በምንልጥበት ሰዓት ወይም ጊዜ ሳይኖረን ሲቀር እንደዚህ አድርገን አርሰን ፍሪጅ ውስጥ በዚፕላክ አድርገን ብናስቀምጥና እየላጥን ብንሰራ በቀላሉ ሊላጥልን ይችላል። በዚህ ብንጠቀም በዚህ አይነት አጠቃቀም ይቻላል ማለት ነው። እንደገና ይሄኛው በደረቁ ነው። ምግቦችን በደረቁ አድርቀን የተለያዩ ምግቦችን ማቆየት እንችላለን። የማቆያ ዘዴ ነው። ይሄ ደረቁ ከዚህ የበለጠ ይቆያል፣ አይበላሽም። ይሄ ነጭ ሽንኩርት እንግዲህ በዱቄትና በዚህ ማዘጋጀት እንችላለን። የነጭ ሽንኩርትን ቅመም በእርጥቡም ፈጭተን ማዘጋጀት እንችላለን። ከዚህ በፊት ዝንጅብልና ነጭ ሽንኩርት የነቀጥኩት ቪዲዮ አለ፣ እዛ ላይ ማየት ይቻላል፣ መፍጨት ይቻላል ከዝንጅብል ጋር ማለት ነው። እንደገና በእጃችን ልጠን እንደፈለግን አድርገን ቅርጹን ተጠቅመን ከትፈን መጠቀም እንችላለን። ይህንን ማለት ነው። እና ነጭ ሽንኩርት በዚህ መልኩ መስራት እንችላለን። በሌላ መንገድ በቀላሉ ለመላጥ ሌላው መንገድ ይሄ ደረቅ አለ። ብዙ አንጨምርም። ምግብ ስትሰራ 3፣ 4፣ 5 እንደ ምግቡ ብዛት ነው። ይሄንን እንዲጨፍልቀን በቀላሉ እንለጠዋለን ማለት ነው። ይሄው በቀላሉ ላጥ ነው ማለት ነው። ከዛ ደግሞ ይሄ መሳሪያ ለነጭ ሽንኩርት መለንቀጫ ይሆናል፣ መዳጫ ይሆናል። እንደዚህ ደረቁን ሽንኩርት ወይም ይሄን ሽንኩርት ልጠን ለምግብነት ስናዘጋጅ ይሄንን ምን ፈልገውን ያህል መጠን ነጭ ሽንኩርት እንልጥና እዚህ ውስጥ አስቀምጠን በዚህ በቀላሉ እንጨቀጭቃለን። እንግዲህ መክተፍ አይጠበቅብንም ማለት ነው። እንደዚህ አድርገን ስንጨቀጭቅ አንድ ብቻ ስለሆነ ነው። ይሄው በዚህ አይነት ድቅቅ አድርገን ወዲያውኑ በማንኪያ የሰራነው ውስጥ እንዲቻል ጭምር እናደርጋለን። ጊዜ ይቆጥብልናል ማለት ነውና ነጭ ሽንኩርትን በዚህ መልኩ መጠቀም እንችላለን። እሺ አሁን ወደ ድንቹ እንሂድ። ድንች ይሄ የተቀቀለ ነው፣ ይሄ ያልተቀቀለ ነው። የተቀቀለውን በእጃችን እንልጠዋለን፣ በእጃችን ብቻ። ያልተቀቀለውን በቢላዋ ሌላም መላጫ መሳሪያዎች በቀላሉ ከቢላዋ ለየት ያሉ ግን እንደ ቢላዋ የሚልጡ ስላሉ በዛ ገዝታችሁ መጠቀም ይቻላል። በምንም ቢሆን አላማው መላጥ ነው። ስለዚህ ይሄንን በእጄ እልጣለሁ እና ያው በጥፍሬ እንደዚህ ልጬ ጨርሳለሁ ማለት ነው። ከዛ በኋላ በፈለኩት አይነት ከትፌ ማዘጋጀት ነው። ቶሎ ቶሎ ልጣለሁ፣ ጊዜ ለመቆጠብ ነው። አሁን ይሄን ድንች ልጣለሁ።
እንግዲህ ብዙ የድንቹ ስጋ እንዳይባክን አድርገን ነው የምንልጠው። ስንልጥ ይኸውላችሁ ይሄንንና ቢላዋውን ጥብቅ አድርጌ ይዛለሁ ማለት ነው። እንደዚህ ከዛ ይሄ ነው የሚጠብቅልኝ። ከዚህም ይሄው ይዤዋለሁ እንደዚህ እንደዚህ ይለመዳል በቀስታ። ይችን ስለቷን ይሄ እጄን እንዳይነካኝ መጠንቀቅ ነው አለብኝ ማለት ነው። ልክ እንደዛ ነው። ከተለመደ በጣም ያፈጥናል። ምክንያቱም የታወቀ ነገር ሁሉ ብርሃን ነው ብያቸዋለሁ። እሺ ይሄንን አንድ ልጨምርና ይበቃናል ለማሳያ። የቀረጠው ልጣለሁ። ይሄኛው እጄ ያዞርለታል። ተባብረው ጣቶቼ ይልጣሉ ማለት ነው። እና ጣቶቼ የቀረ ካለ እናስተካክላለን። ሊበጣጠስ ይችላል። ለመጀመሪያ ጊዜ የተለያየ አይነት ሊሆን ይችላል። ከብልሽት ነው ጥሩ ነገር የሚገኘውና ሞክሩ፣ ትሰሩታላችሁ። እሺ አሁን ድንች ከተላጠ በኋላ ውሃ ውስጥ ነው የሚሆነው። ይጠቁራል። ይበቃል። እሺ ቃሪያ፣ ይሄ ቃሪያ ነው። ቃሪያን እንግዲህ ስንከትፍ መጀመሪያ ይሄ ቂንድ ነው የሚባለው። ቂንዱን እናስወግዳለን። ከዛ በኋላ እንሰነጥቃለን። ፍሬውን መብላት የማይፈልግ በዚህ መልኩ ፍሬውን ያወጣል። ከዛ በኋላ በቁመት እንደ አስፈላጊነቱ እንደ ምግቡ አሰራር ውበት እንደሚሰጠው እንደ ፍላጎታችን በቁመት ስንል እንዲህ እንከትፈዋለን። ይሄ ረዝሟል፣ ግማሽ ይበቃል ካል እንዲህ ስላች አድርገን ለማሳመር ማለት ነው። እንዲህ እንከትፋለን። ከዛ በኋላ በክብ እንከትፋለን። ምንም ሳነካ ፍሬው እንዳለ ማለት ነው። እንደዚህ አድርገን እንከትፋለን። ክብነቱን ፈልገን ፍሬውን ማንፈልግ ከሆነ እንደዚህ ቀስ አድርገን ፍሬውን ማውጣት ነው በቃ። ከዛ በኋላ ደግሞ በደቃቁ ከተባለ እንደዚህ ከከተፍን በኋላ ላከታተፍ እንዲመችን መጀመሪያ ላከታተፍ እንዲመች በትንሽ በትንሿ እንዲናረግና እንዲያርገን ይችን እንከትፋታለን። ይሄንንም እንደዛ አድቅቆ መክተፍ ነው ማለት ነው። እና ቃሪያን በተመለከተ ይሄ ነው። ሽሮ ላይ ደግሞ በክቡ ሽሮ ወጥ ስንሰራ የምትወዱ ካላችሁ ሊረዘም አድርጋችሁ ጣል ማድረግ ይቻላል። ሁለት ቦታ ሰንጥቆ ጣል ማድረግ ይቻላል። በዚህ መልኩ ይከተፋል ማለት ነው። ካሮቱን እንልጣለን። ካሮት ስንልጥ መጀመሪያ ያው እንደተለመደው ታጥቦ ነው፣ ሁለመናው መታጠብ አለበት። ድንችም ካሮቱም ከላይ ቆሻሻ ካለው መጀመሪያ ታጥቦ ነው መዘጋጀት ያለበት። ምክንያቱም የላይኛው ቆሻሻ ወደምንልጠው የምግብ ክፍል እንዳይሄድና ከዚህ እንጀምራለን። ካሮት ስንልጥ እንዲህ እናደርግና እንደዚህ ቀስ ብሎ እኔ እጄ
ስለለመደ ነው የሚፈጥነው። እንድታረጉና ግማሹን አሁን ያልቃል። አዞራለሁ እንደዚህ። ቢላዋ ወደ እጄ እንዳይመጣ እጠነቀቃለሁ። እንደዚህ በቃ እሺ አሁን ተዘጋጅቶ ተልጧል። እንከትፋለን ማለት ነው። እንግዲህ የሚከተፍ ነገር ሁሉ እንደፈለግነው ቅርጽ ማውጣት እንችላለን። የራሱ የተዘጋጀ የቅርጽ ማውጫም ካለ በዛ ቅርጽ አውጥተን እንከትፈዋለን እና እኔም ባለኝ መሳሪያና እንደ ቤቴ ከትፋለሁ ማለት ነው። አሁን በክብ መክተፍ ከፈለኩኝ በማድረግ ነው። በቃ ይሄው ክብ ሆነ። ይሄንን በቁመት ካልኩ ቁመት ማርዘምና ማሳጠር እንደ ተመጋቢው ፍላጎት ነው። እንደዚህ አድርገን እንቆርጣለን። ሌላው በትልልቁም ከሆነ እንደዛ ወፈር አድርገን ይሄ በስላሽ ከፈለግን ክቡ እንዳለ ምንም ሳይነካ ውፍረትና ቅጥነቱን እየጠበቅን እንደዚህ እንከትፋለን። ከዛ አድቀን ካልን ደግሞ መጀመሪያ በክብ እንከትፍና ማድቀቅ ነው። አሁንም መፈቅፈቂያ አለው ካሮት የሚፈቀፍቅ ስላለ በሱ መጠቀም ትችላላችሁ ማለት ነው። እና የካሮት አከታተፍ ይሄንን ነው የሚመስለው። ካሮትን በቁመቱ መክተፍ ይቻላል ብዬ እዚህ ጋር አሳይቻለሁ። ከዚህም ማስረዘም ይቻላል፣ እንደ ፍላጎት ነው። ከዛ በፊት ግን ካሮቱ ማሳ ላይ በጣም የቆየ ከሆነና ሳይቆፈር ቆይቶ አርጅቶ ወይም አልፎበት ጠንክሮ ለገበያ የቀረበ ከሆነና እኛ ያንን ሳንለይ የገዛ ነው ከሆነ ውስጥ ያለው እንጨት አይበላም፣ አይታኘክም፣ ጥቅምም የለውም። ስለዚህ ማስወገድ መቻል አለብን። የትኛው እንጨት ነው ውስጥ ያለው? ይሄው እንደዚህ እኔ በእጅ አስተካክዬ እሰነጥቃለሁ። በጣም ለማትችሉት ደግሞ እንደዚህ ታስደግፉና መጀመሪያ እንዲህ አድርጋችሁ ይሰነጠቃል። ይሄው ምልክት አለው መስመር የሚመስለው። ይሄኛው ለጋ ከሆነ ካሮቱ ይሄም ስለማይጠነክር አብረን ሰርተን እንበላለን። ጠንካራ ከሆነ ምልክት አለው። በዚህ በቢላዋ እንደዚህ እንሰነጥቀዋለን መስመሩን ይዘን። ይሄኛውን ስጋ ሳንነካ እንደገና እናዞርና እንዴ እንሰነጥቃለን። ከዛ እንደቅማለን። ይኸውላችሁ ለይቷል እና ይሄንን እንጥለዋለን ማለት ነው። ከጠነከረ አንበላ። ከዛ በኋላ በፈለግነው አይነት መጠን ከትፈን አድቅቀን ክብ አድርገን እናድርገን እንዳሳያችሁ መጠቀም እንችላለን። የካሮትን ጨርሻለሁ። እሺ አሁን ሽንኩርቱን እልጣለሁ። እንደዚህ አድርገን መላጥ እንችላለን። መጀመሪያ የበቀለበት ነው ወደ መሬቱ ክፍል የሚገባው እንቆርጥና እንደዚህ አድርገን አሁንም ከዚች ገለባውን ወደዚህ እንስበዋለን። እንደዚህ ነው የምንልጠው ማለት ነው። ይሄንን እሺ፣ ሌላው የመላጫ ቀላሉ መንገድ ደግሞ ይቀላል። እንዲህ በክቡ ከምናደርግ ሁለት ቦታ እንሰነጥቀዋለን።
ከዛ ይሄንን እንደቀድሞ እንልጠዋለን ማለት ነው። ይሄንን እንደዚህ ስለዚህ ይላጣል። እሺ እንግዲህ አከታተፍ የምንሰራው ምግብ ነው የሚወስነው። ለጥብስ፣ ለሰላጣ በቁመት መክተፍ ከፈለግን ቁመቱ ይሄ ነው። እንደዚህ አድርገን እንከትፋለን። ይሄ ነው ቁመቱ ማለት ነው። ላልጫም ከፈለግን በቁመት እንከትፋለን። ድንቹም ካሮቱም በቁመት ከሆነ የተከተፈው አንድ አይነት ሲሆን ስለሚያምር እንደዛ አድርገን ነው የምንከትፈው። ሌላው በጎን የምንከትፈው አለ። ለምንድን ነው ይሄን ብዙ ጊዜ እንደዚህ በቁመት አድርገን ስናበስለው አንዳንዱ ሽንኩርት ይሞታል፣ እዚህ አይሞትም። በጣም ከቀጠነ እንደውም እንደ ገመድ ሊመስል ይችላል እና እንደዛ እንዳይሆን ከፈለግን ማምረን ከሆነ በጎን እንከትፈዋለን። እንደዚህ አድርገን እንከትፈዋለን በወፍራሙ ማለት ነው። በጎን እንዲሆን እንደዚህ ተለቅ አድርገን እንከትፈዋለን። ይሄ አሁን እንደዚህ ስል ይኸው አመለጠኝ፣ አይመችም። እንዲህ ያስተኛዋለሁ መክተፊያውን ይዞ መክተፍ እንዲመቸኝ ማለት ነው። በዚህ መልኩ መክተፍ እንችላለን። ይሄ ነው። ሌላው ማድቀቅ እናደርግና እናደቀዋለን። ድቅቅ አድርጎ መክተፍ ሲባል ይሄ ነው። ሽንኩርቱ እንዳይታይ፣ ሽንኩርቱ ቶሎ እንዲሞትልን ማለት ነው። እንዲፈጥ አያስፈልግም። አሁን ቀይ ወጥ ላይ ዶሮ ላይ ስንሰራ ሙትት ማለት አለበት እና እንደዛ እንዲሆን እንደዚህ አድርገን እናደቃለን። እንግዲህ በቁመት በጎን ድቅቅ አድርገን እንከትፋለን ማለት ነው። እሺ ሌላው ስሪ ሚሪ አሁን የሀገራችን ሽንኩርት በተለይ ያበሻው በስሪ ሚሪ ከትፈንም ዶሮም ቀይ ወጥ ማንኛውም ነገር ምንሰራበት ይሞታል ማለት ምንድነው? ድቅቅ ጥፍት ይላል ተቁላልቶ ማለት ነው። ይሟሟል፣ አይፈትም። ስለዚህ እንዴት ነው የምንከትፈው? በቁመቱ ነው፣ በጎኑ አይደለም። እንደቀድመው ያልኳችሁ በቁመት በስሱ አድርገን እንከትፋለን። ማንኛውም ሽንኩርት እንደዚህ። አሁን ይሄ እዚህ ትልቅ ስለሆነ በቁመት ስንከትፍ ረጅም ነው የሚሆነው እና የአበሻ ሽንኩርት ለስር ምሪ በጣም ቆንጆ ነው እና እንደዚህ ነው የምንከትፈው። ይኸውላችሁ አሁን ይሄ በቁመት ያልኩት ወፍራም ነው። ይሄንን አስቧት። ይቺ አሁን ገመድ ነው የምትመስለው ራሷ። የአበሻው ሽንኩርት ግን እልም ይላል፣ ያፈጥናል። ብዙ አድቀን የምንወስድበት ጊዜ ይቆጥብልናል ማለት ነው እና ሽንኩርትን በዚህ መልኩ ነው የምንከትፈው። ወደ ሌላ እንሄዳለን። እሺ ደረቅ ነጭ ሽንኩርት እልጣለሁ ማለት ነው። ከዚህኛው ነው የምንጀምረው። ነጭ ሽንኩርት ከስሩ ነው። ማንኛውም ነገር ይመቸናል ለመላጥ። ነጭ ሽንኩርትንም ልክ እንደ ቀዩ ሽሪምሪ የለውም እንጂ እንደዛ መክተፍ ነው የምንችለው። እዚህ ጋር የተላጣለ ይሄኛው ሱሩ የነበረበትን እንቆርጣለን። ከዛ በኋላ ይሄንንም በክቡ መቁረጥ እንችላለን። እንደዚህ ይሄው በክቡ ማለት ነው። ከዛ በኋላ አድቀን
ድቅቅ አድርገን አሁን በቁመት እንድች አድርገን በሶስት መንገድ እንከትፈዋለን። ነጭ ሽንኩርትን ጨርሰናል። ወደ ሌላው እንሄዳለን። ድንቹን እንከትፋለን። ድንቹ ትልልቅም ሆነ ትንንሽ ያው ነው። ስናናንሰው ስናስረዝመው ያጥራል እንጂ ሌላ ምንም ችግር የለው። ይሄ 2 ቦታ ነው። በትልልቁ የሚወድና መስራት የሚፈልግ 4 ቦታ አንዱን በቁመቱ ከትፎ ይሰራል ማለት ነው። ሲገዛም ትልልቅ ድንች ሲሰራ የሚወድ ከሆነ ረዘም ረዘም ያለውን ድንች መግዛት ነው እና ይሄ በትልልቁ 4 ቦታ በወፍራሙ ይከተፋል። ሌላው ደግሞ አሁን ይሄ 4 ቦታ ነው። እንዲቀጥን በዚህ አይመቸኝም። በእንደዚህ ያደርግና 2 ቦታ ማድረግ እችላለሁ። እንደገና ደግሞ ከ2 ቦታ በላይ ማድረግ እችላለሁ። 1 2 1/4 ማለት ነው። 1/4 ይኸውላችሁ በዚህ ከተፍኩት ማለት ነው። ይሄ ትልቅ መስሎ ከታየኝ ራሱ እንደዚህ ማቅጠን እችላለሁ። እንደዚህ ማቅጠን እችላለሁ። እንግዲህ ትንሽ ብትሆን ድንቹ አጭር ነው የምትሆነው፣ ቁመቱ እንደዚህ አይረዝምብንም። ይሄም የምንወድ ከሆነ እንደዚህ ነው የምንከትፈው ማለት ነው እና በዚህ መልኩ እንከትፋለን። ለጥብስ ከሆነ እሱን ተጠንቅቀን በስሱ በአንድ አይነት ቅርጽ የተለያየ እንኳን ቅርጽ ቢሆን ለቅመን ማንሳት አለብን፣ ለሌላ ማዋል አለብን ማለት ነው። ለጥብስ ስንከትፍ 2 4 ሆነ ማለት ነው። እንደዚህ ነው የምንከትፈው። ይሄ ትልልቅ ከመሰለ አሁንም ለጥብስ እንደዚህ አድርገን እናሳንሳለን። ሌላም እኮ ቅርጽ መስራት ከቻልን መስራት ነው፣ ምንም ችግር የለውም። እሺ ሌላው በክብ እንደዚህ እናደርግና እንከትፋለን። እሺ ለወጥ ስንፈልግ ከስጋ ጋር አልጫ ወጥ፣ ቀይ ወጥ ከድንች ለመስራት የመረቅ ድንች መረቅ ያለው ድንች ለመስራት አነስ አነስ ነው ማድረግ ያለብን። እንደዚህ እናደርግና በቁመቱ ከዛ በኋላ በጎኑ የዚህን ያህል መጠን እንሰራለን። ድንች ቀይ ወጥ ለመስራት በትልልቁ በእንደዚህም ከትፈን መስራት እንችላለን ማለት ነው። ለድንች ቀይ ወጥ ከስጋ ጋር ለመስራት በቁመት ልንከትፍም እንችላለን፣ እንደዚህ ልንከትፍ እንችላለን ማለት ነው እና በአብዛኛው ይሄ ነው መረቅ ላለው ድንች ስጋ ከስጋ ጋር ለመስራት ይሄንን ብንጠቀም ጥሩ ነው የሚሆነው፣ የስጋውን መጠን ያህል ብንከትፍ ማለት ነው እና እንደዛ ነው የምናደርገው። ሌላው የተቀቀለ ድንች አለ እዚህ ጋር። የተቀቀለው ድንች ይከተፍና በፈለግ ነው መጠን አሁንም እሱ ቅርጽ እናያዝም ብንል ስለበሰለ ቦካ ሊል ይችላል ከመብሰሉ የተነሳ። ግን እንደዛም ቢሆን የተቀቀለ ድንች ወጥ አንሰራም ማለት አይደለም፣ እንሰራለን። መረቅም ኖሮት እንሰራለን፣ መረቅም ሳይኖረው እንሰራዋለን። እንደዚህ ከትፈን የተቀቀለውን ድንች ማለት ነው። ይሄ ነው። ሁሉንም ይሄንንም በክብ ያውን ግማሽ ክብ ነው፣ ግማሽ ክብ ነው ይሄኛው። አሁን ድንች ከሌለንና ለመቆጠብ ከፈለግን ድፍኑ እንዳለ ይሄ ድፍን ነው ብለን እንውሰደውና ድፍኑን ድንች ከፈለግነው ጀምረን እንደዚህ እያደረግን ዙሪያውን እንደተመቸን እንደዚህ
ሰከንድ እያሳነስን ከትፈን እንሰራዋለን። ይበረከታል። አንዱ ድንች ብዙ ቦታ ነው የሚሆነው። እንደውም በአብዛኛው በዚህ የተቆረጠ አይቦካም። እንደዚህ የተከተፈ ድንች አይቦካም ወጥ ላይ ሲሰራ ማለት ነው። እና በቃ የድንች አከታተፍ ይህንን ይመስላል። ወደ ሌላ እንሄዳለን። እሺ፣ እዚህ ጋር ሎሚ አለ። ደረቅ ነው፣ መልኩም ያስታውቃል ማለት ነው። ባለን መጠቀም እንችላለን፣ በደረቅም መጠቀም እንችላለን። ይሄንን ያቀረብኩበት ምክንያት አንደኛ ፍሪጅ ከሌለን ወይም ደግሞ ፍሪጅ ውስጥ ብዙ ጊዜ ሎሚ ሲቀመጥ መጨረሻ ላይ ይበላሻል። ግን እንፋስ ላይ ዘርጋ ያለ ቦታ ላይ ሎሚን ካስቀመጥ ነው ይደርቃል እንጂ ለብዙ ጊዜ ያገለግለናል ማለት ነው። በሌላው መልኩ ደግሞ እንቆርጥና ጨምቀን ፍሪጅ ውስጥ እናስቀምጣለን እና ለመጭመቅ ብዙ ጊዜ ያጋጠመኛል። አሁን ሲሄድ ሳይ ማለት ነው። እና ለመጭመቅ እንዲህ በቁመቱ አይከተፍም፣ አይመችም። እንደዚህ በክብ ነው መቁረጥ ያለብን። እንግዲህ ደረቅ ስለሆነ ሞክራለሁ። ግን ደረቅ ሆኖ መጠቀም ካልተቻለ የደረቀ ነገር ሁሉ ውሃ ላይ እንዘፈዝፈውና እንዲቆይልን ያደረቅናቸው ምግቦች ውሃ ላይ ዘፍዝፈን ነው የምንሰራቸው። ስለዚህ ይሄን አልዘፈዘፍኩትም፣ ለመቁረጥ እሞክራለሁ በክቡ። እና እንደዚህ ስበሳው መንገድ ይሰጠዋል ማለት ነው። ይኸውላችሁ ውስጡ አሁን ይሄ ንጹህ ነው። እና በምንጨምቅበት ጊዜ እንዲህ በክብንም የምንቆርጠው እንደዚህ አድርገን ነው የምንጨምቀው። በመጭመቂያም ይሁን በእጃችንም ይሁን በማንኪያም ይሁን እንደዚህ አድርገን በማንኪያ በቀላሉ እንጨምቃለን። ፍሬ ካለው እቃ ላይ ጨምቀን ፍሬውን አስወግደን መጠቀም ነው። ፍሬ ከሌለው ደግሞ እንደዚህ አድርገን እንጨምቀዋለን በቀላሉ ማለት ነው። ይሄ ነው የሎሚውን አከታተፍና አጨማመቅ ጨርሻለሁ። ወደሚቀጥል ሄዳለሁ ማለት ነው። አሁን ዱባውን እንልጣለን ማለት ነው መጀመሪያ። እና ከመላጤ በፊት ግን ይሄንን ዱባ የሚመስሉ ክብም ሆነ ሞላላ አትክልቶች አሉ። እነሱ ግማሾቹ በጥሬ ይበላሉ። ለምሳሌ እንደ ፓፓያ ያሉ አትክልቶች ማለት ነው፣ እንደ ወተርሜሎን ያሉ አትክልቶች። ዱባና ዱባ ብዙ ዘር አለው። እንደዚህ አይነቶቹ የዱባ ዘሮች ደግሞ ተልጠው ተከትፈው በስለው ይበላሉ ማለት ነው። አላላጣቸው አንድ ነው፣ አከታተፋቸው አንድ ነው። አንድ የሚሆንበት አለ። እንደገና በቁመትም በምን ተከትፎም ይበላል። በጁስም መልክ ተፈጭቶ የሚጠጣል እና እንደዛ ነው። አላላጡ አከታተፏ አንድ ስለሆነ ነው ይሄንን ያቀረብኩት ማለት ነው። አሁን አገራችን ዱባ ሲከተፍ ወይም ሲላጥ ለሁለት ወይም ለአራት እንደሚመቸው ይሰነጠቃል ማለት ነው። ይሄ ነው አሁን እንደሚመቸኝ ከትፈዋለሁ። መጀመሪያ ፍሬውን ከማውጣቴ በፊት ተሰነጥቃለሁ እንዲቀለኝ። እሺ አሁን ይሄን አወጣለሁ። አላስፈላጊ ነው። ፍሬውን ለሌላ መጠቀም ይቻላል። አሁን ግን እኔ አልፈልግም። ስጋው እንዳይሄድብኝ የተጠነቀቅኩ ነው ማለት ነው። ይሄን ማስለቀቅ እናጸዳና አሁን ድሮ ሀገራችን ማለት ነው
ዱባ እንዲህ ነው የሚላጣው። እንዲህ እየተደረገ ነበረ አያቶቻችን እናቶቻችን። ይሄ ግን አድካሚና አሰልቺ ነው። አሁን ፍሬ ከወጣ በኋላ እኔ ሳልጥ ወይም ሳይላጥ እከትፈዋለሁ። አከታተፍ በቁመት በ4 ማዕዘን በ3 ማዕዘን እንደፈለግን በቃ። አሁን እንዲህ ካረኩ በኋላ እንዲህ እያረኩ ከምውል እንደ ድንች ያፈጥነኛል። እንደዚህ በቃ ይሄ በጣም አፍጣኝ ነው። እንደዚህ ያደርግና ይሄ ትልልቅ ነው ካልኩኝ በትንሹ ወይ በትንሹ መክተፍ እችላለሁ። ይሄኛው ወጥ ይሆናል። የዱባ ዘር ማለት ነው። ተቀቅሎም የሚበላል እንዲሁ አቀዝቅዞ በዛ መልኩ መጠቀም እንችላለን። እንደ ፓፓያና እንደ ወተር ሚለን ያልኳችሁንም ልክ የዚሁ አይነት ስለሆኑ ዘራቸው ይለያል እንጂ ለምግብነት ስናቀርባቸው በቀላሉ መጠቀም እንድንችል ልክ እኔ እንዳረኩት እንዳሁኑ ታረጉና ትጠቀማላችሁ። ይከታተፉና እነ ወተር ሚላን በትልቅ እቃ የሚተርፍ ከሆነ እንዳይበላሽ ፍሪጅ ውስጥ ይቀመጣል። ተከታትፎ ተለይቶ ከዛ በኋላ እየቆነጠሩ መጠቀም ነው ማለት ነው። ሌሎችንም መላጥና መከተፍ ካለባቸው ያለባቸው አትክልቶች አሉ፣ የሚያማምሩ አሉ፣ መልክ ይሰጣሉ ለምግብ ዝግጅት። እነሱን እየከተፍን ማቅረብ፣ መመገብ፣ ማብሰል እንችላለን። የዱባውን አከታተፍ ጨርሻለሁ። ወደ ሌላ እንሄዳለን። እሺ ይሄንን ሳንልጥ ነው የምንከትፈው ማለት ነው። አሁን ይሄ እዚህ ጋር ያለው ተቆርጦ መጣል አለበት። ለሰላጣና ለወጥ የምንጠቀመው ቲማቲም ይለያል። ለሰላጣ ቆንጆና ፈርጠም ያለ መሆን አለበት ማለት ነው። እና ለሰላጣ በምንከትፍበት ጊዜ 2 ቦታ ቆርጬዋለሁ። እንደዚህ መክተፍ እንችላለን በአንዱ ዘዴ። ሌላውን ደግሞ በቁመት እንደዚህ አድርገን መክተፍ እንችላለን። ሌላው በክብ አሁን ይሄ ክብ ነው እንበል። እንደዚህ እንደገና ቅጥነትና ውፍረት እንደተፈለገ ነው። ከዚህ ሞፈር ማድረግ ይቻላል ማለት ነው። አሁንም ይሄንን ግማሽ ክብ ስንል አሁን ይሄ በትክክል ለሁለት የተቆረጠ ስለሆነ ይሄ ክብ ነው እንላለን። ይሄ ክብ ነው። እንደዚህ እንውሰደው። ይሄ ክብ አቆራረጥ ነው። ይሄኛው ግማሽ ክብ፣ ይሄ ግማሽ ክብ። ከዛ በኋላ ይሄንን ድቅቅ አድርገን እስከነ ገለባው እንከትፈዋለን ማለት ነው። ድቅቅ አድርገን ይሄንን በቃ ይሄ ድቅቅ ብሎ የተከተፈ እንበል አይምሯችሁ። ይሄኛው ውሃ ጥጄ ከፈላ በኋላ ጨምሬው ነው። ለምን ቲማቲምም ይላጣል እና ለመላጥ ቆዳውን መብላት የማይፈልግ ሰው ቀላሉ ስለሚሆን ይኸውላችሁ ቀቅየው ነው። ሲበቃው ቆዳው እንዲጨምድድ ይላል። ይሄንን ላጣርገን እንሰራለን እና አንዳንድ ጊዜ በረጅሙ ከትፈን ወጥ ውስጥ ከጨመርነው እንደ ገመድ መስሎ ስለሚታይ ተጠቅልሎ ይሄ አስፈላጊ አይደለም። ካል እንጥልና ይሄንን እንደዚህ በቀላሉ ነው። ከዚህ የበለጠ ድቅቅ ይላል አያሸክርም እና ለፈለግነው መጠቀም እንችላለን፣ ለፈለግነው ነገር ማለት ነው። እና የቲማቲም አከታተፍ ይሄን ይመስላል። ተመልካቾች እንግዲህ የዛሬ የአላላጥና የአከታተፍ ስራ ቪዲዮ እዚህ ላይ ያበቃል። በሚቀጥለው እስከምንገናኝ ደህና ሁኑልኝ።